ቀዳሚው ደደረግ ነው የቢዝነስ መረጃችን ስናልፍ ለ ቀናት የሚቆየው አለም አቀፉ የማዕድን ቴክኖሎጂ ኤክስፖ ከነገ ጀምሮ በአዲስ አበባ በሚሊኔ ማዳረሽ እንደሚካሄድ የማዕድን ሚኒስቴር ገለጸ የማዕድን ሚኒስቴር የማዕድን ዘርፉን ለማልማት ለማስተዋወቅ የውጭ ኢንቨስትመንትን ለመሳብ ና የዘርፉን ቴክኖሎጂ ጥቅም ላይ ለማዋል እየሰራ መሆኑን አስታውቋል በመሆኑም ከነገ ጀምሮ እስከ ህደር 18 ቀን የሚቆይ አለም አቀፍ የማዕድን ቴክኖሎጂ ኤክስፖ የማዕድን ዘርፍ አምራቾች ላኪዎች ተጠቃሚዎች የቴክኖሎጂ አምራቾች ና ተጠቃሚዎች ምርትና አገልግሎታቸውን እያስተዋውቁበታል ሚኒስትር ይፈጥሩበታል ተብሏል ከኤክስፖ በተጨማሪ በተለያዩ ሩሰ ጉዳዮች ላይ የዘርፉን ታዋንያን ያሳተፈ ውይይት እንደሚደረግም ተገልጿል ዘገባው የኢትዮጵያ ዜና አገልግሎት ነው የአለም አቀፉ የቡና ገበያ መረጃ ስርዓትን በመዘርጋት አደሩን ህይወት መቀየር እንደሚገባ የዘርፉ ታዋንያን ገለጹ ቡና የአምራች አርሶአደሮችን ህይወት ካልቀየረ የውጭ ምንዛሪ ማምጣቱ ብቻ ግብ ሊሆን አይገባም ያሉት ቡና ለሴቶች ጥምረት በኢትዮጵያ ፕሬዚዳንት ሳራ ኤርጋ በኢትዮጵያ ቡና ከምርት እስከ አቅርቦት ባለው ሂደት ሰባ በመቶ የሚሸፍነው በሴቶች አቅም መሆኑን ጠቅሰዋል በመሆኑም በጥራት አጠባበቅ ና በግብይት የተሻለ ውጤት ለማስመዝገብ በሴቶች አቅም ግንባታ ዙሪያ በስፋት መሰራት እንደሚ ገባ መላክተዋል በኢትዮጵያ ቡናና ሻይ ባለስልጣን የምርት ጥራትና ሰርተፊኬሽን የሀዋሳ ማዕከል ሀላፊ አቶ ብርሃኑ ሲማ በበኩላቸው የኢትዮጵያ ቡና በተፈጥሮ ባላው ጥራት ደረጃውና ተፈላጊነቱ ልክ ከታሽ ጀምሮ የምርት ጥራት አጠባበቅ መጠናከር እንዳለበት ተናግረዋል ቡና አለም አቀፍ የእርሻ ምርት በመሆኑ ተወላዋጭ የገበያ ተጽዕኖን በመቋቋም ግብይቱ ጤናማ ለማድረግ መረጃም ወሳኝ መሆኑንም ገልጸዋል አለም አቀፍ የእለት የገበያ ዋጋን ታሳቢ ያደረገ የሀገር ውስጥ የገበያ ስርአትን ለመከተል በትኩ እየተሰራ መሆኑንም አስታውቀዋል ዘገባው የኢትዮጵያ ዜና አገልግሎት ነው ተመልካቾች የቢዝነስ ዘገባችን አሁንም እንደቀጠለ ነው በዝርዝር ወደ ጉዳያችን ስናልፍ ባለፉት ሶስት ወራት የበጀት ጉድለትን በመቆጣጠር ስራ ጠንካራ አፈጻጸም መታየቱን የገንዘብ ሚኒስቴር ገልጿል በሩብ አመቱ ከብሔራዊ ባንክ የሚወሰደውን የቀጥታ ብድር በእጅጉ የቀነሰ የፊዚካል ፖሊሲ አፈጻጸም እንደነበር የገለጸው ሚኒስቴሩ የበጀት ጉድለቱን በአብዛኛው ከግምዣ ቤት ሽያጭ ማሟለትም ገልጿል በገበያው ያለው የፋይናንስ ኢኮኖሚ እድገት በማገዝ ና የዋጋ ንረትን በመቆጣጠር ረገድ የሚገባውን ሚና በመ ወጣት ላይ መሆኑንም አመላካች አፈጻጽሞች ታይተዋል የተባለው በተያዥ የገቢዎች ሚኒስቴር ባለፉት ሶስት ወራት 94 ቢሊዮን ብር መሰብሰቡን ገልጿል